ዶክተር አብርሃም በላይ የፌዴሪ መከላከያ ሚኒስትር፣ ፊልድ ማርሻል ብርሃኑ ጁላ፣ ፕሬዝዳንት ሽመልስ አብዲሳ፣ ክብርት ሚኒስቴር ዶክተር መቅደስ፣ ክቡራን እንግዶች፣ በዚህ ድንቅ ስራ ምርቃት ላይ የተገኛችሁ በሙሉ በመጀመሪያ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ዛሬ የምናስመርቀው ሆስፒታል ቢያንስ በሁለት ነገር እስካሁን ኢትዮጵያ ውስጥ ካሉ ሆስፒታሎች ይለያል። አንደኛው መሰረተ ድንጋይ ከተቀመጠበት ከ35 ዓመት በኋላ የተመረቀ ሆስፒታል በመሆኑ 35 ዓመት የፈጀ ሆስፒታል መሆኑ ጀምሮ የመጨረስ በሽታችን ማሳያ መሆኑ እስካሁን ኢትዮጵያ ውስጥ ከተሰሩ ሆስፒታሎች በሙሉ ልዩ ያደርገዋል። ሁለተኛው ቢያንስ ዛሬ በዚህ ጥራት፣ በዚህ ስፋት፣ በዚህ ቴክኖሎጂ አቅም የተሰራ ሆስፒታል ኢትዮጵያ ውስጥ ስለሌለ በሀገራችን ደረጃ አሁን ባለው ሁኔታ አንደኛው ሆስፒታል ተብሎ ሊወሰድ ይችላል። እኔ ዛሬ በነበረኝ ቆይታ ትልቅ የተማርኩት ነገር ሰው ራዕይ ካለው፣ ሰው ህዝብን ማዕከል አድርጎ ካሰበ ከጀመረ ጊዜ ይወስድ ይሆናል እንጂ ትውልድ ይጨርሰዋል። በደርግ ስርዓተ መንግስት የአየር ኃይል የጤና ባለሙያዎችና መኮንኖች በጣም ድንቅ ነገር ነው ያሰቡት። ለኢትዮጵያ የሚያስፈልጋትን በጣም ድንቅ ነገር ነው ያሰቡት። ችግሩ እኛ ያንን ራዕይ ከሰዎቹ ካለን አመለካከት ለይተን መጨረስ አለመቻላችን ብቻ ነው። ዛሬም እኛ የምንጀምራቸው ስራዎች፣ እኛ የማንጨርሳቸውን ስራዎች ትውልድ እያስጨረሰ ሀገርን የሚገነባ እንደሚሆን የሚያስተምር ስራ ስለሆነ በአንድ በኩል ረዥም ጊዜ መውሰዱ ያሳዝናል። በሌላ መንገድ በዚህ ጥራት እና ስፋት መጠናቀቁ ያስደስታል። ይህ እንዲሆን ከፍተኛ ርብርብ ያደረጋችሁ የመከላከያ ሚኒስቴር አመራሮች፣ በራሴና በኢፌዴሪ መንግስት ስም እንኳን ደስ ያላችሁ፣ ተሳክቶላችኋል ልላችሁ ፈልጋለሁ። ትናንት በደርግ ጊዜ ከዚያም በፊት የወዳደቁ እቃዎች በሪቨርስ ኢንጂነሪንግ ታንክ ሲሆኑ፣ መድፍ ሲሆኑ፣ የወዳደቁ ብረት ለበስ ተሽከርካሪዎች አዳዲስ ትጥቅ ታጥቀው ለኢትዮጵያ መከላከያ ሚኒስቴር በሚመጥን መልኩ ሲሰሩ አይቼ ዛሬ ደግሞ ቢያንስ በኢትዮጵያ ደረጃ የሌለ ሆስፒታል ሰርታችሁ በማሳየታችሁ መከላከያ እንደ ኢትዮጵያ ባለ ሀገር ከመንግስት ብቻ በሚጠብቀው በጀት የሚንቀሳቀስ ከሆነ ሀገር ይጎዳል፣ ራሱም አያድግም። በሁሉም ዘርፍ ልማትን፣ በሁሉም ዘርፍ የአቅም ግንባታን፣ በሁሉም ዘርፍ አጠቃላይ የሀገሪቱን ራዕይ የሚመግቡ ስራዎች የጀመራችሁ የመከላከያ ሚኒስቴር አመራሮች በዚሁ እሳቤ በእርሻ፣ በኢንዱስትሪ፣ በቤቶች ግንባታ፣ በምርምር፣ በጤናው ዘርፍ፣ በቴክኖሎጂው ሀገራችን ግንባር ቀደም ተወዳዳሪ መሆን እንድትችል የተጀመሩ አስደናቂ ስራዎች ተጠናክረው እንዲቀጥሉ አደራ ልላችሁ ፈልጋለሁ። በውጭ ሀገር የምትገኙ የጤና ሙያተኞች እዳ እንዳለባችሁ ኢትዮጵያ ታምናለች፣ እናንተም እንደምታምኑ ተስፋ አደርጋለሁ። ኢትዮጵያ ከሌላት ሀብት ብዙ ልጆቿን አስተምራ ዶክተር ካደረገች በኋላ እነዚያ ዶክተሮች በመላው ዓለም ተበትነው ያገለግላሉ። የሄዱበት ምክንያት የነሱ ችግር ብቻ ሆኖ አይደለም። በቂ መሰረተ ልማት መዘርጋት እንደ ሀገር ባለመቻላችን፣
በቂ ክፍያ መክፈል ባለመቻላችን በሌሎችም ምክንያቶች በመላው አፍሪካ አውሮፓና አሜሪካ በእንንቀሳቀስ ኢትዮጵያን ሐኪሞች ፕራይመሪሊ ሀገር ውስጥ ተምረው የተመረቁ በየትላልቅ ሆስፒታሉ ሲሰሩ ይታያል። እነዚህ ሙያተኞች ለኢትዮጵያ መልሰው የሚከፍሉበት ጊዜ የደረሰ ይመስለኛል። ሁላችሁም ስራችሁን ለቃችሁ ኑ ብንል የሰራነው ስራ እናንተን ሁሉ ለመያዝ በቂ አይደለም። ገና ብዙ መስራት ይጠበቅብናል። ነገር ግን በአመት አንድ ወር፣ ሁለት ሳምንት፣ ሶስት ሳምንት ባላችሁ ከፍ ያለ ሙያ ብቃት እዚህ መጣችሁ ያገለግላችሁ ወጣት ሙያተኞችን ብታስተምሩ ሀገራችሁ በሚቀጥሉት ጥቂት አመታት እንደሌሎቹ በህክምና ዘርፍ የበለጸገ ብቃት ያለው ሰውና ቴክኖሎጂ ባለቤት መሆን ስለምትችል ጊዜ ሳይልፍባችሁ በአመት በሚኖራችሁ ረፍት እየመጣችሁ እንድታስተምሩ እንድታገለግሉ ከመቀነቱ ፈቶ ባስተማራችሁ የኢትዮጵያ ህዝብ ስም ጥሪ አደርግላችኋለሁ። ድንቆኖ የተሰራ ሆስፒታል እዚህ ስላለን ከእንግዲህ በኋላ ቢያንስ የመንግስት የስራ ኃላፊዎች ወደ ተለያዩ ሀገራት ለህክምና የሚሄዱ የስራ ኃላፊዎች የህክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያቆና ማንኛውም የውጭ ሀገር የህክምና ቀጠሮ የመንግስት የስራ ኃላፊዎች ከዚህ ቦታ ውጪ እንደማይፈቀድ የጤና ሚኒስቴር የጠቅላይ ሚኒስቴር ቢሮ ይሄን እንዲያስፈጽም በዚሁ አደራ ማለት ፈልጋለሁ። ምክንያቱም እኛ ሰርተን እኛ ማንገለገልበት ከሆነ እኛ ሰርተን እኛ ያላከበርነው ከሆነ ሌላው ስለማይጠቀምበት ከዚህም ባሻገር በሲቪል በጣም ከፍተኛ ሀብት ነው ለህክምና ምናወጣው። ይህን ቦታ መጥተው ሰዎች እንዲያዩ እንዲገለገሉበት መልእክት ማስተላለፍ ፈልጋለሁ። አንድ በእርግጠኝነት መናገር የምፈልገው ጉዳይ ግን ቢሾፍቱ ባላት የተፈጥሮ ጸጋ አንድ በሽተኛ ከተፈጥሮ ጋር ተገናኝቶ ራሱን ለማከም ለማገገም ባላት ብቃት ካሉት ቦታዎች ሁሉ ትሻላለች። ቢያንስ ሙቀቷ የአየር ጠባዩ ይሻላል፣ የሆስፒታሉ ግቢ ይሻላል፣ የያዘው ቴክኖሎጂ ይሻላል። ምናልባት በሞያ እናንስ ይሆናል። በሞያ ያለውን ማነስ ደግሞ በውጭ ያሉ ኢትዮጵያውያን በአመት 10 ቀን 15 ቀን አንድ ወር እየመጡ ካገለገሉ ሊሟላ ይችላል። በዚያ መንገድ በዚህ ሆስፒታል የተሰራውን ኢንቨስትመንት ፍሬያማ እንዲሆን ኢትዮጵያውያን በነቃ አምሮ እንዲገለገሉበት አደራ ያልኩ የጤና ጥበቃ ሚኒስቴር ከዚህ ቀደም የነበረን ፖሊሲ መከላከል ላይ ያተኮረ ነው። የጤና ፖሊሲያችን መከላከል ላይ ያተኮረ የነበረ ቢሆንም አሁን መከላከል ላይ ብቻ ሳይሆን እሱ ያስፈልጋል የመከላከል ፖሊሲውን እንጠበቀ ሆኖ ታማሚ ካለም የማከም ብቃት መፍጠር አለብን። መከላከል ብቻውን 100% በሽታ ሊያስቀር አይችልም። ሰዎች ከዚያ የመከላከል ሙከራዎቻችን አልፎ ሲታመሙ የማከም ብቃት መገንባት አለብን በሚል ሐሳቤ አዲስ አበባ ውስጥም በርከት ያሉ አዳዲስ ሆስፒታሎች ተጀምረዋል። በሚቀጥሉት ጥቂት አመታት ብዙ ጸዳ ያሉ ሆስፒታሎች እንደሚኖሩ ይጠበቃል። በእነዚህም በጀመርናቸውም በምንጨርሳቸውም ሆስፒታሎች በመጠቀም ወደ ውጭ እየላክን የምናደርጋቸውን ህክምናዎች በሀገር ውስጥ እንድናስቀር፣ በሀገር ውስጥ ምግብ እንድናመርት፣ በሀገር ውስጥ ልብስ እንድናመርት፣ በሀገር ውስጥ መታከም እንድንችል፣ ለእንደነዚህ አይነት ጉዳዮች የሚወጡ ወጪዎች ማስቀረት እንድንችል የተጀመረው ርብርብ በጤና ሚኒስቴርም እንዲሳካ በመንግስት ከፍተኛ ድጋፍ ይደረጋል። መላው የኢትዮጵያ ህዝብ የጀመርነው እንቅስቃሴ ተስፋ ሰጪ ነው። የተጣሉ የተረሱ ተጀምረው የቆሙ ነገሮች እየጨረስን ነው። የጀመርናቸውን በፍጥነት እየጨረስን ነው። ይህ ጉዞ ተጠናክሮ ከቀጠለ ኢትዮጵያ ውስጥ ብልጽግናን ማየት ይቻላል። ብልጽግናን ማየት የሚቻለው ግን በመትጋት፣ በመስራት፣ በመተባበር አብሮ በመቆም ስለሆነ ልክ እንደ መከላከያ ሚኒስቴር ወታደሮች ሌሎች ዜጎችን በትጋት እና በአገር ፍቅር ስሜት የብልጽግና ጉዟችን ስኬት አካል እንዲሆኑ ጥሪ ያቀረብኩ የሀገር መከላከያ ሚኒስቴር በየጊዜው በሚሰራቸው ስራዎች እያስደመመን
ያስደነቀን ለኢትዮጵያ ህዝብ ኩራት አለኝታ መሆኑን ያሳየ በመሆኑ ጀነራል መኮንኖች የጀመራችሁት ስራ ሀገር የማዳን ሀገር የመጠበቅ ብቻ ሳይሆን ሀገር የማልማትም ጭምር መሆኑን ተገንዝባችሁ ከመንግስታችሁ ጎን በልማት የተጀመረው ስራ እንዲቀላጠፍ ውጤታማ እንዲሆን ድጋፍ እንድታደርጉ አደራ ያልኩ በተለየ መንገድ ለአየር ኃይል አዛዥ ጀነራል ይልማ መርዳሳ ያለኝ መልእክት የአየር ኃይል ግቢ በተደጋጋሚ እንዳየነው በጣም ጽድት ያለ በተፈጥሮ ያሸበረቀ በወጣት የተሞላ ለስራ የነቁ የተነቃቁ ወጣቶች የሚታዩበት ግቢ ለማድረግ የፈጀቦ ጊዜ 2-3 አመት ነው። ነገር ግን እርሶ ያሉባት ከተማ እንደዛ አይነት መነቃቃት ትፈልጋለች። ሁለተኛ ከንቲባ በመሆን ካለቃው ትምርት በመውሰድ ቢሾፍቱን እንዳየር ኃይል ቢሾፍቱን እንደዚህ ሆስፒታል ግቢ እንዲያስቡ አደራ ያልኩ የቢሾፍቱ ከተማ ነዋሪዎች እድለኞች ናችሁ። ነይልማ መርዳሳ ምክትል ከንቲባ ሆነው ያገለግላሉ። ተባብራችሁ ከተማችሁን እንድታስቡ የቱሪዝም ማዕከል እንድታደርጉ አደራ ያልኩ ባየነው ሁሉ ከፍተኛ ደስታ የተሰማን መሆኑን የገለጽኩ እንኳን ደስ ያላችሁ በርቱ ተበራቱ ማለት ፈልጋለሁ። አመሰግናለሁ።